የደረሱ የደረሱ ይቀጣ እኔ ራሴ ሼር አደርጋለሁ አንዳንዴ ስሜታይ ከመሆን እነዚህ መረጃዎች ግን ጥሩ አይደሉ አውቀው ማያደርጓሉ አውቀው ደግሞ ቢዝነስም ለመስራት የሚያደርጉ ሰዎች አሉ። እሺ ያ ቢዝነስ በኢትዮጵያ ቢዝነስ መሰራት የለበትም። የኛ ኢትዮጵያ ልጅ ባህል አይደለም። ስራውን ለሰሪው ትቶ ያለውን ነገር መደገፍ ካለበት መደገፍ በገንዘብ መደገፈው። ላክ ኢትዮጵያ መከላከያ የሰራ ያስፈልገዋል። ሰው ግን ይሄ ነገር አልገባውም። የጦርነት እንትኑ አልገባውም። የጦርነት ማለት እኮ የሰው ህይወት የሚያልፍበት በዚህም በዛ በሁለቱም ወገን ህይወት የሚያልፍበት ነው። ይሄ ነገር በጥንቃቄ ሊታይ ይገባዋል። መረጃ ራሱ ሲሰጥ በጥንቃቄ ሊታይ ይገባዋል። ለኢትዮጵያ ቴሌቪዥን መረጃ ሲሰጥ ከመረጃ ከመውጣቱ በፊት ስንት ታይቶ ነው? ነው እንደዛ አይደለም። በቃ ተገኝቷል ተብሎ ፑብሊክ ነው። እኚህ ሰዎች ቢታረሙ በጣም ደስ ይለኛል። በጣም መታረም አለባቸው። አይደረግም። አንተ እኮ ስለም ፑብሊክ ስለምታደርገው ነገር ትጠይቃለህ። ይሄ መረጃ ከየት አገኘው ብትባል ከየት ትላለህ? ኃላፊነት ሊገባ ይገባል። ኃላፊነት የሚወስድ ድርጅት ማስ ሚዲያ ያውጣው ከዛን ሰማዋለን። yes ማንንም ስለጻፈው እኮ እኔም እኮ በጻፍ ይችላል ውሸት ነገር ድብና ርግ ያሳመረኝ ሰው ደግሞ ያምናል የሞኝስ ቢያምን እንዴት ነው የምንጫወትበት? እኛም ኢትዮጵያ ላይ ህወሓት አለ። ህወሓት በራሱ በቂ ነው። እኛ ደግሞ በዚህ በማስ ሚዲያው በፌስቡክ በሶሻል ሚዲያ አንጫወትም በኢትዮጵያ ህዝብ ላይ ይብቃ። thank you ይሄንን ነው ለምፈልገው አላስረዝምብ በጣም ደስ ይለኛል። ፕሮግራሙን በጣም እከታተለዋለሁ። እኔ እኛ ጋር አሁን 60 ሰዓት መሰለ አንድ ሰዓት አካባቢ ነው ከመሽቱ የናንተ ሰዓት አላቀ ግን ሆን ብዬ ነው የምጠባበቀው። በጣም ጎበዝ ልጅ ነህ በርታ አይዞ። thank you ዴቭ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አመሰግናለሁ ወዳጅ። thank you ሰላሙን። ኦኬ ሰላም። ኢትዮጵያውያን እንደዚህ ስለ ሀገራችን እንዲህ አይነት ሐሳብ ሊኖርን ይገባል። አንዳንድ ጊዜ በሚመለከተን ጉዳይ ላይ ብቻ ብንሰራ ተገቢ ነው። እኔ አሁን ስለ መከላከያ ዝም እየሳውራ ቦል ይችላል ግን ምንድነው ጠቅመኝ ነው? እያገዝኩት ነው ወይ? ይሄም አውራ ወሬ እያገዝኩት ነው ወይ? አንደኛ ትልቅ ኢንፎርሜሽን ነው። ትልቅ የሰው ልጅ ህይወት የሚጠፋበት ነው። ይሄን ከስቃሴ የውትድርና እንትን እኮ ምነግራችሁ እዛ ነው ከህይወት ጋር አቆ ነው ትልቅ ንቆ ያለው። ስለዚህ በጣም ጥንቃቄ ይጠይቃል። አንዳንድ ጊዜ እነዚህ የተለቀቁ ቦታዎች ላይ የሚደረጉ ሰሬብሬሽን ምናምን እሱን ማቅረብ ትችላላችሁ። እሱን ምናልባት እዛ ጋር ያለው ነገር ወደ መጥፎ አቅጣጫ እንዳይሄድ፣ ህብረተሰቡ ወደ ችግር ውስጥ እንዳይገባ የቀሩ ነገሮች ሊኖሩ ይችላሉ፣ የተቀበሩ ነገሮች ሊኖሩ ይችላሉ። ህብረተሰቡን የሚያስተምር ነገር ብትሰሩ ተገቢ ይሆናል። አልፋችሁ ግን እናንተ ከምሽግ አልፋችሁ ወሬ ስታወሩ በጣም አስቸጋሪ ነው። ከፊት ለፊት ህይወታቸውን የሚሰጡ ስለ ኢትዮጵያ ብለው የሚወድቁ ሰዎች የኛ ናቸው፣ አይመለከታችሁም። ይሄ በጣም አደገኛ ነገር ነው እንዴ! አደገኛ ነገር ነው። ጀብድ እንዳይመስላችሁ። የእናንተ ተመልካች ስለ ሞቀ ስለ ተንጫጫ አይደለም። ልታዙ ይገባል። የሚፈሰው ደም እንዴ! ወርቅ የሆኑ ልጆቻችን እኮ ናቸው እየተሰዉ ያሉት እዛ ላይ በየትኛው በዛኛውም በዚህኛውም በኩል ያለው እኮ የኛው ኢትዮጵያኖች ናቸው እየወደቁ ያሉት፣ በተሳሳተ መንገድም በትክክለኛ መንገድም ተሰልፈው። እንዴት ነው የምታስቡት? እንዴት ነው የምታስቡት? ስንት የሚሰራ ነገር አለ እኮ፣ ስንት የሚታገዝ ማስተባበር፣ ህብረተሰቡን ማስተማር፣ በየአካባቢው ችግሮች እንዳይፈጠሩ ህዝቡ እንዲጠነቀቅ ማድረግ። ይሄ ኢትዮጵያ ውስጥ ተለምዷል። የሰውን ልጅ እንደ በግ የሚታረድበት ሀገር ሆኗል። ስለዚህ ከዚህ ላይ ጥንቃቄ ነው ማድረግ ያለብን እኮ። ያ ነገር እንዳይፈጠር ህብረተሰቡ ምን ማድረግ አለበት? ኃላፊዎች ተጠያቂ መሆን አለባቸው። አካባቢያቸውን ባለመጠበቅ ከቀበሌ ጀምሮ ያለው ኃላፊ ተጠያቂ የሚሆንበትን ህብረተሰቡ ተደራጅቶ፣ ወጣቱ ተደራጅቶ አካባቢው እንዲጠብቅ ስለ መከላከያ እዚህ ደርሻለሁ ብሎ ራሱ ይናገር። ራሱ ሲናገር መስማት ያለብን።
እኛ የማን ቤቶች ነን እያለፍን እየሄድን ስለ መከላከያ የምናወራው? እንዴት በራሳችሁ ዜጋ ደም ትቀልዳላችሁ? እኔ እኮ አልገባኛል። በተደጋጋሚ እኮ ያነሳሁት ነገር ሰበር ዜና እያሉ ይመጡብሃል። አረ ተው እናንተ ሰዎች፣ እንዴት አድርገን ነው እኮ አሁን እኮ ህግ የሌለበት ሀገር እኮ ሆነን ቁጭ አለ እኮ። ተጠያቂነት የሌለ ህልና እኮ አለ። ኦኬ፣ ነገ ከነገ ወዲያ እኮ መጠየቅ አለ። ዛሬ በሰሜን እዝ የተፈጸመው ግፍ ለመቶ ዓመት የሚጠፋ አይደለም። አንድ ነገር ልንገራችሁ፣ ለመቶ ዓመት የሚጠፋ አይደለም። ይሄ ትልቅ ጠባሳ ነው። ወያኔ ዛሬ ሰምታችሁ ከሆነ በየሚዲያዎቹ 10,000 ጦር ማረክን ሲሉ ከየትኛው ግንባር ማረኩ? የገለጹት ነገር የለም። ኦኬ፣ አንዳንድ ጊዜ ልናስብ ይገባል። ትናንትና ሲጠብቃቸው የነበረውን ሰራዊት፣ ትናንትና እነሱ ጋር የነበረው ሰራዊት የተኛውን ሰራዊት በተኛበት ጨፍጭፈው እኮ ነው ማረኩኝ የሚሉት እኮ። መሳሪያው ቁጭ አድርጎ እነሱን እየጠበቀ የነበረውን ሰራዊት ግብዣ ጋብዞ ያፈኑትን ሰራዊት እኮ ነው ማረክን እያሉ የሚያወሩት። ወያኔ ተዋግቶ የማረኩት ሰው እኮ የለም። ተማረኩ እንጂ የማረኩት ተዋግቶ የለም። በዚህ ጦርነት ውስጥ እንዴት ነው እኛ የምናስበው? እንዴት ነው እናንተ ሰዎች ሰከንድ ማለት የተሳናችሁ? እንዴ በይቱ የምታገኙት ብር ከሀገራችሁ ይበጣል ወይ? ሊጠቅማችሁ ይችል ይሆናል፣ የሆነ ትርካ ምርኪ ሳንቲም መጥቶላችሁ። ከሀገራችሁ ግን ይበጣል ወይ? እንዴ ወይስ ደግ ነገር ሰራን ልትሉ ነው? ወይስ ታማኝ ኢንፎርሜሽን አውጪዎች ልትባሉ ነው? ማን ነው ደረጃ የሚሰጣችሁ ታማኝ ብሎ? እንዴት አይነት ስራ ነው የሚሰራው ነው? እኔ አሁን በጣም ፊል ያደረኩበት ኒውስ አለ። መደገሙን ያለመደገሙን ደግሜ እስከማይ ነው የምጠብቀው። በጣም ፊል ያደረኩበት ኒውስ ነው። ከምር ልንገራችሁ፣ አሁን ያለውን የህዝብ ስፕሪት፣ አሁን ያለውን ቁጣ፣ አሁን ያለውን ኢትዮጵያዊነት ስሜት እሱን ማጠንከር ላይ ለምን አንሰራም ነው። ትልልቅ ሚዲያዎችም ቢሆኑ እዚህ ላይ ለምን አይሰሩም? ህብረተሰቡ ወደ አንድ ሸፕ እንዲያደርጉ ለምን አይችሉም? ህብረተሰቡ በአንድ ኢትዮጵያዊነት ቆሞ ከመንግስት ጎን እንዲቆም ለምን አይሰሩም? ለምን ስለ ወልቃይት ስለምናምን እያነሱብናል በዚህ ሰዓት ነው? ለምን ስለ ራያ ስለ ወልቃይት ይላሉ ዛሬ ነው? ህብረተሰቡ የጋራ ጠላታችን የሆነው ልክልሻለሁ። ማነው ያቋረጠኝ? ነው እደውልልሻለሁ። ኦኬ። ስለዚህ ወደ ትኩረታችን ወደ ወያኔ ማድረግ ሲገባን ህብረተሰቡ ወደ መንግስት ፊቱን እንዲያደርግ የሚያደርግ ቅስቀሳ ውሎ አይቻልም። ተመልሶ ያ ህዝብ ወደ መንግስት ከመንግስት ጋር እንዲቃረን፣ ይሄ እኮ የነሱ ስራ ነው፣ የወያኔ ስራ ነው። ጤነኛ ነን የሚል ኢትዮጵያኖች ሌላው ነገር ውስጥ መግባት አያስፈልገንም። አሁን የተያዘውን እነኚህ ሰዎች የሀገር ጠላት ናቸው፣ በቃ መወገድ አለባቸው ወያኔ። ስለዚህ ኢትዮጵያዊውን ሁሉን አስተባብሮ ፊቱን እዛ ላይ እንዲያደርግ፣ ሀሳቡን እዛ ላይ እንዲያደርግ፣ አቅሙን እዛ ላይ እንዲያደርግ፣ እንዲተባበር፣ መከላከያውን እንዲያግዝ፣ መንግስትን ሞቲቬት እንዲያደርግ ነው ማድረግ ያለብን እንጂ ተመልሰን ከመንግስት ጋር ሽኩቻ እንዲገባ እንዴት እናደርጋለን? እንዴት ይሰራ እንዲህ አይነት ስራ? ትልቅ ሚዲያውን ይህን ሲያደርጉ አይቻለሁ። የምንወደው የምናከብረው ሚዲያ ይሄ ተገቢነት የለውም። ተገቢነት ያለው በዚህ ሰዓት አጋጣሚ ጥሩ ስለሆነ ይሄ የተቃረነው በጎሳ በቋንቋ የተቃረነው ኢትዮጵያዊነት ወደ አንድ እንዲመጣ፣ ወያኔ ማጥፋት ብቻ አይደለም ኢትዮጵያዊነትም እንዲመጣ ስራ መስራት አለበት ሚዲያው። የመንግስት የፖለቲካ ልዩነት እንዳለ ይሁን ችግር የለውም። መንግስት ግን አሁን የገባበትን ነገር ግን በጋራ አብረን ነው ማገዝ ያለብን፣ አብረን ነው ልንቆም ይገባል። ስለዚህ ያ ነው ስራ መስራት ያለበት። ኢትዮጵያዊ ነኝ ብለህ የምታስብ ከሆነ ስለ ኢትዮጵያ ህዝብ የምታስብ ከሆነ ትንሽ ሚዲያ አሁን ትልቅ ህዝቡን ወደ አንድ ማምጣት ነው። አሁን ህብረተሰቡ የተሰለፈበትን ነገር ማጠናከር ነው። ወያኔ ይብቃል ብለን የምናስብ ከሆነ ወያኔ ይብቃል፣ ባይ ኤኒ ሚንስ ወያኔ ይብቃል ምንል ከሆነ ወያኔ ይብቃል ነው። በቃ ሌላ ነገር የለም። ወያኔ ይዞት የነበረው መሬት ይዞታ አጥር ያጠረ ሰው የለም፣ ምን የለም።
ሌላ ዝባዝንክ ውስጥ መግባት ያስፈልግም። የተፈለገው በአገር ደረጃ ወያኔ ይወገድ ነው አለቅ አንድና አንድ። ስለዚህ ምንም ሌላ ጥያቄ የለም። ከመንግስት ጎን ከሰራዊታችን ጎን መቆም ይችላል። የምትችሉ ብቃትና ችሎታ ያላችሁ ሰዎች ይሄን ብታደርጉ አይሻልም ወይ? በጣም ከመረይ በጣም ተች ያረገኝ ኒውስ ምንድነው? ኒውስ አይደለም ቃል መጠየቅ ስላየው ያናዳል። እንዴ እንደዛ አይደለም እንዴ? አሁን ያለንበት ሁኔታ እኮ ልክ አይደለም። ለምን በትክክል አይናናየው? ለምን ከመንግስት ጋር ቆመን በዚህ በኩል የመንግስት ደጋፊ ይመስላሉ፣ በዚህ በኩል ደግሞ ወደ መንግስት የሚያነሳሳ ህዝብ ስራ ይሰራል? ሰላም ሰሚ። ሰላም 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 አደረክ? እንዴ እንዴ ሰላም ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። እንደምን አደረክ? አው አሁን ስትናገርበት የነበረው ነገር እኔ ብዙ ቦታ እንደተናገርኩት ተናግሬያለሁ። ምን መሰለህ፣ ኢንፎርሜሽን የሚነገር አለ የማይነገር አለ። አክቲቪስቶቹ በጣም መጠንቀቅ ያለባቸው ቦታ አለ ለመናገር። ሰሚዎቹም የማይሆን ነገር መስማት የለባቸው። ለምሳሌ አሸነፍን፣ በዚህ በኩል አሸነፍን፣ እንትንን ተቆጣጠርናት ስትል ለጠላት እኮ ነው ኃይል የምትሰጥ ያለኸው። ለአንተ ማሸነፍን ኢንፎርሜሽን ስታደርገው ለሱ ሌላ ሌላ ብዙ በስሜት የተቀመጡ አሉ የተሞሉ እነሱ እንዲገቡ እዛ ቦታ እንዲያግዙ አጋዥ እንዲያገኝ አላ እንዲዘጋጅ በዛ ቦታ እያደረገው በአንድ ባ በሌላ መልኩ ደግሞ ታጠቅ፣ ተዘጋጅ፣ በዚህ የጎደልክ ነው እያልከው ነው ያልከው ማለት ነው። ስለዚህ ስታሸንፍም ስትሸነፍም አትናገርም፣ ስትገድልም ስትገደልም አትናገርም። ፎር ኤግዛምፕል ስትገድል የገደልከውን ፎቶግራፍ የምትለጥፍ ከሆነ ያ ፎቶግራፍ የለጠፍከው መልሶ ለአንተ ሰበብ ይሆንብሃል። ህጻናቶች እየተገደሉ ህጻናቶች ነው የመንግስት የሚገለው ብሎ በውጭ መንግስታት እንዳለ ፖስት ሊደረግ ይችላል፣ ፊታቸውን ብቻ እንትን በማድረግ። ስለዚህ የውስጥ የማይነገር አለ የሚነገር አለ። መጠንቀቅ ያለባቸው የማይነገረውን መናገር የለባቸውም። እንደ ወታደሩም እኮ ሰበብ ነው የምትሆነው። ሰንክ ሰው በዚህ በኩል እንዲህ ያህል ጣለ ካልከው ያንን ተዘጋጅ እያልከው እኮ ነው። በዚህ በኩል እንዲህ ያለ እየመጣብህ ነው ስትል ያንን ተዘጋጅ፣ በዚህ በኩል እየመጣብህ ነው፣ በዚህ በኩል ደህና ነህ እያለ አንተ እኮ ጥሩ ኢንፎርሜሽን ሰጭ ሆነሃል ማለት ነው ዝግጁ። ስለዚህ ኢትስ በተር ኖት ቱ ሴይ ኤኒቲንግ። እኔ አሁን በኢትዮጵያ ላይ ያየሁት የፖለቲካ እውቀት በእውነት ይቅርታ አድርጉልኝ እንጂ ዝቅ ያለ ነው፣ በጣም ዝቅ ያለ። ማአት ጉድ ተሸክመን ማአት ጉድ ችለህ እንኳን አይነገርም፣ አይነገርም። አገር ነው አሁን አገር ለአገር ከሆነ ምንም አይነገርም። እንደማይነገ እናንተ ወታደሮች ናቸው እንዴ? ወታደሮች ባላችሁ እናንተ እኮ የፌስቡክ ትናት ስለዚህ you should know የሊሚትህን ሄደህ የማታደርገውን ነገር እዛ ለሚዋጋው ሰበብ አትሆንበት። ልታግዘው የሚገባው እዚህ ያለውን እንትን በማረጋጋት የማንኛውም ይሄ ኢትዮጵያ ውስጥ ያለ በኢትዮጵያውያን ያለ ስለሆነ ሁሉንም ኢትዮጵያውያን ለማረጋጋት እና መረጋጋት እንዳለባቸው ነው እንጂ እየባሰ እያሸነፍንህ ነው እየገደልንህ ነው እያልክ ያስተነሳሳውን ያስተነቃቃውን ሰው እያነቃቃህ ወደ ጦርነት እንዲገባ እያደረግኩ ነው በሌላ። ስለዚህ በጣም በጣም መጠንቀቅ፣ ረጋ መባል ያለበት የማታውቀው እጅህን ላለማስገባት ሊሚትህን ማወቅ። ሊሚት የሚባል ነገር አለ። ምንም ፖስት አይደረግም እንዳልሰማ ሆነ ነው ባልሰማ ነው ማለት ያለብን። ኢትስ ቢግ ዲል ሪሊ ቢግ ዲል። አሸንፈህ መሸነፍም አለ። ጨርሰህ ሁሉንም ተቆጣጥረህ ሊቆጣጠርም የሚችል ሊመጣ ይችላል። በዛ በኩል ግብፅ አጉጉባን ያለች ልታውቁት የሚገባው። ስለዚህ ህወሓት ከመውደቋ በፊት እኔ ልጀምር ልትን ብሎ ትችላለች። ስለዚህ you should really careful guys። በጣም መጠንቀቅ አለብን። ምንንም የያዙ ማንንም የያዙ ራሳቸው እስካልተናገሩ ድረስ ከመንግስት እስካልመጣ ድረስ የት ሳይታችሁት ነው? የትስ ነበራችሁ? እውነት እኮ አይደለም ሲጀመር እኮ እውነት አይደለም። የት ነበራችሁ? ማን ነገራችሁ? እንዴት አወቃችሁ?
አመሰግናለሁ። እንግዲህ ኢትዮጵያውያን ይሄ ነው እኔም የገባሁበት አላማ ዋናው ነገር ይሄ ነው። እህታችን በጣም ተረድታኛለች። ኦኬ ማን ነው አከይ ነው አከይ ሮቴት አርጋችሁ ወደ ጎልስ ታጋድሙ ተሚያስገባችሁ ፖሊስ ኢትዮጵያውያን አስውል። ይሄ ነው ትልቁ ነገር። መንግስት ለምንድን ነው የትግራይን ኔትወርክ የዘጋው? ለምንድን ነው? ህዝቡን ለመጉዳት ፈልጎ ነው? አይደለም እኮ በቃ መረዳት ያቃተን ኮስ ነው። ኢንፎርሜሽን እንዳያገኙ ጠላቶቻችን እኮ ነው። ኢንፎርሜሽን እንዳያሰራጩ እኮ ነው። ስለዚህ ያ ከሆነ አሁን በተገኘችው ቀዳዳ እነሱም እኮ ብልጦች ናቸው። ምንም የሆነ አንቴና ዘርግተው መስራት ይችላሉ። ይኸው ቴሌቪዥናቸው ይሰራል ከአረብ ሳትላይት በሚወስዱት መሰረት። ስለዚህ ውጭ ሆናችሁ ኢንተርኔት አለ ብላችሁ ለዩቱብ ስትሉ የምታደርጉት ነገር ተገቢ አይደለም። እንዴ ተገቢ አይደለም? ተገቢ በሆነ ነገር ላይ ብትሰሩ ምን አለ? ይሄ እኮ የእርስ በርስ የህግ የማስከበር ጦርነት እየተካሄደ ያለው ህግ የማስከበር። ስለዚህ ሁላችንም ኢትዮጵያኖች ነን እኮ። እዛ ጋ የሚወድቀው እኮ ኢትዮጵያ ነው። ምንም የተለያየ አመለካከት ቢኖረን እንዴት ነው ሰው ዝም ብሎ የሚያወራው? እንዴ መንግስት እኮ የዘጋበት ነገር ኢንተርኔቱን እኮ ትልቁ ነገር እኮ ነው፣ ኢንፎርሜሽን እንዳይደርሳቸው ለማድረግ ጠላቶች የዛ ኢንፎርሜሽን ተጠቃሚ እንዳይሆኑ ለማድረግ እኮ ነው። እናንተ በየሰዓቷ በቃ ሙሉ ቀን በቃ ሌላ ስራ የላቸው እንኳ አንዳንዶቹ ኮምፕሌትሊ ስራ የላቸውም። ይሄ ነው ስራቸው ዩቱብ። የሚገርማችሁ ሰው ሁሉ ሰብስበውት ሼር አርጉ ሲሉ ውለው የሚያወሩት አንድ ነገር ነው። በቃ ምንም ነገር የለም። ይሄ ተገቢ አይደለም። ሰርቶ መብላት አይችልም ወይ ሰው? አንድ ስለ ሀገርም ትቆረቆር ከሆነ ህብረተሰቡን ለማስተማር ከሆነ ቢያንስ እንኳን እኔ እንዲህ አርጉ የሚል እኮ የፌስቡክ ሰው የለም። ህብረተሰቡ አካባቢን በዚህ መልኩ ጠብቅ፣ እርስ በርስ ተጠባበቅ የሚል ነገር እኮ የለም። አንድም ሲያስተላልፉ አታዩ። ጀነራል ገሌ እንደዚህ ተባለ፣ መንግስት እንደዚህ አገዳቸው ጀነራሎች። የሚገርማችሁ ነገር የማያመልጡ ሰዎችን ያስመልጧቸዋል። ያልተባለውን ነገር እያወሩ ሰዎቹን ይጠነቅቁ አይደል? ለምሳሌ ሱዳን ውስጥ ያለው ጀነራል አስቡት። እንግዲህ ሱዳን ውስጥ ያለው ያዙልን ልቀቁን እያሉ እነሱ መንግስት ያላለውን እነሱ ያዙልን ልቀቁት እያሉ ይለጥፉታል። ይህ ሰውዬ ሱዳን ያለው እንዴት ነው የምትይዘው? በጣም የሚያሳዝን በጣም አወቅን እያሉ የሚሰሩት ስራ እንኳን ሊያውቁ ይቅርና ወንጀለኞች ናችሁ ነው እኮ የምለው። ተገቢ አይደለም። በራሳችሁ መንግስትና በራሳችሁ ህዝብ ላይ እንዲህ አይነት ነገር አታርጉ። በቀላሉ ሊያዙ የሚችሉ ሰዎችን እያራካቸው፣ በቀላሉ መንግስት ኮንትሮል ሊያደርገው የሚችለው ነገር ስንት የሚጠቆም ነገር አለ እኮ። እሱም መጠቆም አይቻልም ወይ? መንግስት የመንግስት መዋቅር ስንት ነገር አለ እኮ። ይሄን ነገር አድርጉ፣ ይሄን ነገር አስተካክሉ፣ ስንት አለ፣ ስንት ነገር ወያኔ እኮ ስር ሰዷል እኮ ኢትዮጵያ ውስጥ። ነጋዴዎቻቸው እንዴት አድርገው መከታተል እንዳለባቸው ህብረተሰቡ፣ ባንኮቻቸው ምን ማድረግ እንዳለባቸው፣ ድርጅቶቻቸው ምን መደረግ እንዳለበት፣ አካባቢው ምን መድረግ እንዳለበት እኮ መናገር አለ። ይኸው ሰምታችኋል እኮ ወጋገን ባንክ ነው ምናምን የሚባለው ባንክ እንግዲህ መሳሪያ ይዞ ተገኝቷል። ባንክ ውስጥ መሳሪያ ሴብ ይደረጋል ማለት ነው። እንዲህ አይነት በርካታዎች ናቸው። ምክንያቱም በባንክ ስም የሚለዋወጡት ነገር በርካታ ነገር አለ። እዛ ላይ ስራ ብትሰሩ ምን አለበት? ማህበረሰቡ የሚጠቅም መንግስትን የሚያግዝ እነዛ ጠላቶቻችንን የሚጎዳ ነገር ብትሰሩ ምን አለ? ምን አገባችሁ ስለ ጀነራል እዛ ጋ ሄደ እዚህ ጋ መጣ የሚለው ነገር እናንተ ምን አገባችሁ? ምን የምታውቁት ነገር አለ ነው?
አንድ ጀነራል እኮ የሚያቆት ነገር የላቸው ዝም ብሎ ወሬ ምንድነው የሚጠቅመው? ስንት ክፍተት አለ መንግስት የመንግስት ሰዎች ይሄን አድርጉ ብሎ መናገር የሚቻልበት ስንት ነገር አለ? ኤአርኬ ልኬል ነበር እኮ ሮቴት አርገ መግባት አልቻልኩም። ልኬል ነበር ፕሊዝ ብትገባ ደስ ይለኛል። ስለዚህ ይሄ ተገቢ ግድ የለም። ይኸውልህ አንድ ወያኔ ግብፅ አባይ ልታፈነዳው ነው ይለኛል። ገና አንተ ትፈነዳለህ አባይ ሳይሆን አንተ ትፈነዳለህ። ግብፅ አባይን ካፈነዳችሁ ያኔ እናያለን፣ አብረን እንፈነዳለን እኛ። ገብቷል? ስለዚህ ለዚህ እኮ ነው ወያኔዎቹ ርኅራኄ እንዳይኖር ሌላው ማህበረሰብ በተወሰነ ደረጃ ለእነኚህ ሰዎችም ግምት እንዳይሰጣቸው የሚያደርጉ እንደዚህ አይነት ወያኔዎች ስላሉ እኮ ነው። ስለዚህ ህብረተሰቡ ምን ያደርጉታል? በቃ እንዲቆጣ፣ ወደ ሌላ ነገር ውስጥ እንዲገባ፣ ሌላ ችግር ውስጥ እንዲፈጥር ይገፋፉታል ራሳቸው። ምንም ቢሆን ምንም መሸነፋችሁ አይቀርም። መሸነፍና ማሸነፍ እኮ ያለ ነው። አንድ ወቅት በለስ ቀንቷችሁ እኮ አሸነፍን ብላችሁ 27 ዓመት ሙሉ በኢትዮጵያ ጀርባ ላይ ተቀምጣችሁ ነበር። ስለዚህ ዛሬ ደግሞ ስትሸነፉ በጸጋ ተሸንፋችሁ ራሳችሁን አክብራችሁ ስህተታችሁን አይታችሁ አርማችሁ ለቀጣዩ ነገር መዘጋጀት ሲገባችሁ ኢትዮጵያን ለማፍረስ ኢትዮጵያ ፈርሳ እናንተ እንዴት ነው ሰው ሆናችሁ መኖር የምትችሉት? እንዴት ብላችሁ ሰው ሆናችሁ መኖር የምትችሉት? ያልታያችሁ። ምክንያቱ አንዳንድ ጊዜ መሀይም እኮ በጣም አስቸጋሪ እኮ ነው። የመሀይም ቆዳ ታውቁታላችሁ፣ መርፌ ሁሉ አይወጋም። ወያኔ ማለት እንደዛ ነው። በቃ እብሬቱ ሁልጊዜ የሚያደርገው ነገር ጭንቅላት ውስጥ ያለው ክላሽ ነው። በቃ መሳሪያ ነው፣ ሌላ ጥበብ አይደለም፣ ሌላ ሳይንስ አይደለም፣ መሳሪያ ነው። በቃ መሳሪያ ከያዝኩ ሁልጊዜ ዓለምን እገዛለሁ ያስባል፣ በዛች ትንሽዬ ጭንቅላቱ ማለት ነው። ስለዚህ መሳሪያው ሊያድነው አልቻለም። ሊያድን ነገር አይደለም። ከማህበረሰቡ ጋር ሀገራዊ ነገር ከሌለ፣ የህዝብ ፍቅር ከሌለ መኖር አትችልም። መሳሪያ ይዘህ እድሜ ልክ መኖር አትችልም። የማይሆን ነገር ውስጥ ገቡና ሌላውን ህብረተሰብ ውስጥ ማብራት ችግር ውስጥ ትከታላችሁ ነው። ስለዚህ እኔ ትልቁ ፖይንት በሚዲያ ደረጃ ያላችሁ ሰዎች እባካችሁ ብላችሁ በሚመለከታችሁ ጉዳይ ላይ ብቻ ብትሰሩ ተገቢ ነው። በሚመለከታችሁ ጉዳይ በተለይ የመከላከያ ነክ የሆነ በፍጹም አይመለከታችሁም። ሁላችሁም ኢትዮጵያኖች የምትሰሙ የምትከታተሏቸው ልትቃወሟቸው ይገባል። ትክክል አይደለም፣ አቁም። ሌላ ነገር የምታወራውን ነገር አውራ ማለት አለባቸው። እኔ አንድ አድማጭ ሲናገር ሰምቼዋለሁ፣ ከቤቶ ኩቻው ገብቶ ማለት ነው። አንተ አትሳቅ አለው። በዚህ ሰው የሰው ልጅ እያለቀ ለምን ትስቃለ አለው። እንግዲህ በጣም ተናዶ ነው ከሀገር ቤት ደውሎ ዊች ኢዝ ትሩ ብዬ ነው የሚጻፍኩለት። የሚያስቅ ነገር የለም እኮ ደም እየፈሰሰ ሀገር ሊጠፋ ተቃርበ የሚያስቅ ነገር የለም። እሱ ብቻ አይደለም፣ ፍሬ ነገር አለው ወይ የሚያመጡት ነገር ነው። የሚጠቅም ነገር አለው ወይ የሚያመጡት ነገር። መንግስት አናውስ ያደረገውን ነገር አመተ ልተንት ነው ብትል አንተ ማነህ? ተንታኙ ነው። ስፔሶች አሉ፣ ቀዳዳዎች አሉ። ማህበረሰቡ የሚጠነቀቅበትን ነገር መስራት መንግስት ወይም የቀበሌ አስተዳደሮች ታች ወረዳ ያሉት ሰዎች ያላዩትን ነገር ማሳየት ማህበረሰቡ ራሱን እንዴት መጠበቅ እንዳለበት መናገር ይቻላል። የጦር አበጋዝ ሆኖ ግን በሶስቱም ግንባር ብለህ የአንተ ራስ ካርታ እያሳዩ አንዱማ በቃ በጣም የሚገርም ነው። የትግራይን ማፕ ቁልጭ አድርጎ እያሳየ ጦሩ እዚህ ጋና እዚህ ጋና ብሎ ፖይንት አድርጎበታል። አሸዋ ገበታ ትግሉን አሳየን ማለት ነው። ስለዚህ እነዚህ ሰዎች ደግሞ በየት በኩል እንደሚመጣ ስለሚያውቁት ያውቁታል። ድሮ ሌላ ታክቲክ እንዳይቀይር ተጠንቀው የሚጠብቁት ለዚህ እኮ ነው። ትግራይ ሊያጠፋ፣ ትግራይ ሊያንበረክክ፣ ትግራይ ሊያንበረክክ፣ ትግራይ ሊያንበረክክ የሚሉት አስር የእኛን ስልጣን ፈልጎ ነው አይደለም እኮ የሚሉት ሁሉም። አንድ ቄስ ዛሬ አዩ ሲናገሩ ሰምታችኋል በትግርኛ። ድሮም ጤነኛ ቄስ አልነበሩም ሰውየው። አንድ ትግራዋይ ኢትዮጵያ ብለህ እንዳጠራ ኢትዮጵያ አይደለህም ኢትዮጵያዊ አይደለንም እያሉ ሲናገሩ ነበር። የእምነት አባት ለዛውም መለኩሴ
መልኩሴ ወያኔ እንደዚህ ነው ያል ሆኖ ይሄኔ የምሎቱ አባቱ ወቀት የሌለው ሰው መልኩሴ አርጎ ያስገባልኩ ወያኔ ታችት ሰምታችሁታል እንግዲህ በቴሌቪዥን ያቀረቡት ዋልድባ ድሮ ስልጣን ከመግባት ከመያዛቸው በፊት ዋልድባ ገብቶ 8 አመት ቤተክርስቲያኑ ሲሰድል የነበረ ሰው ራሱን እንዳርበኛ አርጎ ቆጥሯል ገዳም የገባ ሰው ምንም ሁን ምን ወደ ገዳም እስከመጣ ድረስ ያስተናግዷል ምክንያቱም ነው ስሚተማመኑት እግዚአብሔር ነው እንጂ ሌሎች ሰዎች ኃይል ይዘው መጥተው ገብቶብናል ብሎ አምኑ ገዳም የገቡ አባቶች እነሱ ግን እንደ ትልቅ ጀብድ ቆጥሮን የሚናገሩት 8 አመት ቤተክርስቲያን ውስጥ ገብቼ ሰሰልን ነበር የሚሉ ሰዎች ይሄ እኮ ነው ያለው አሁን አባቱ ነው መልኩሴ ሆኖ የመልኩስና ቆብ ያደረገ ሰው ያንደ ሀገር ህዝቦችን የዛ ሀገር አባል አይደለም ይላልክ ማስተማር ጤነኝነት ነው ወይ ነው ኦኬ ኦኬ አከይ ለስገባ ያልቻልኩበት መንገድ አልገባኝም የምትልክልኝ ሜሴጅ በፔጁ ነው በፔጁ ደግሞ መደወል አልችልም መደወል የምትችለው በሜሴንጀር በእንት ምትልክልኝ ነው እና በሜሴንጀር ላይ ሳይ የለም እዚህ ጋር ደግሞ ሪኩዌስት አላክልኝም መግባት አልቻልኩም እንድትገባ ፈልግ ነበር ምክንያቱም ሮቴት አርጋችሁ አጋድሙት ምላችሁ ነገር ካላደረጋችሁት ልትገቡ አትችሉም ስለዚህ የወያኔን ስነ ምግባርና የወያኔን ተግባር አድገንበታል ያወቅነው መተናል ምንም ነገር ከማረግ ወደ ኋላ አይልም ምንም ነገር ያ አንዳች አይደለም ኦርቶዶክስን እኮ ሰብረናል ያለው እንዲህ አይነት አባቶች እኔ አንድ ነገር አንድ ታሪክ እንገራችሁ ካምሬንም ላችሁ የደርግ ለበለ የድሮ የኢትዮጵያ ሰራዊት አባል የባህር ኃይል አባል የነበሩ ሰው መቶ አለቃ ጳጳስ ናቸው አሁን አሉ በህይወት ጳጳስ ከሚገርማችሁ ወደ ሩቅ ምስራቅ ነው እናም ተመድበዋል አሁን ቅርብ ጊዜ መቶ አለቃው ጳጳስ ነው ኦኬ ወያኔ ማለት ይሄ ነው በቃ ወያኔ ማለት ህግ አይገዛው የእምነት ህግ አይገዛው ምድራዊ ህግ አይገዛው የፈጣሪ ህግ አይገዛው ወያኔ እንደዚህ ነው ኦኬ መቶ አለቃው ጳጳስ ከሆነ ስለዚህ ነገር የተነሰች ጳጳስ ሊሆን ነው ማለት ነው በቃ እችላለሁ ማለት ነው መብት አለኝ ማለት እንዲህ አይነት ስነ ምግባር ያላቸው ሰዎች ናቸው ዛሬ የትግራይ ተወላጅ ኢትዮጵያ አይደለሁም ብለው የሚሰብኩ አባት ሌላው ደግሞ እሄ እንደምታዩት ሁመራ ወልቃይት ጸገዴ አሁን ከወያኔ ፍሪ በመሆኑ የተነሳ ህብረተሰቡ ተደስቶ የሚያደርገው ሴሌብሬሽን ወደ ሌላ ነገር ሊሄድ ነው ይሄ ሴሌብሬሽን ደግሞ ኢትዮጵያ ያሳጣናል ደግሞ ይላል ወነት ሁመራ በመያዙ ነው ኢትዮጵያ መጣፈው ወልቃይት በመያዙ ነው ኢትዮጵያ መጣፈው ልትፈርሰው ወያኔ በመዳከሙ ነው ኢትዮጵያ መጣፈው ምትፈርሰው ወይስ ሌላ ፍላጎት አለ ወይስ ወያኔ እንደነበረው ደግሞ መቀጠል አለበት ተብሎ የሚታሰብ ሂሳብ አለ ይሄ ከትልቅ ሚዲያዎች የተነገረ ነው ይሄ የተበደለ ህዝብ ለ30 አመት ለ40 አመት ለ30 አመት ላለ ወያኔ ትግል ሀ ብሎ ከጀመረ ጊዜ ጀምሮ ሲያጸዱት የነበረ ህዝብ በኢትዮጵያ ታሪክ አይታችሁ ከሆነ ሰሜን አሜሪካ ያለውን ህዝብ ይዩት በቁጥር የሚበዛው የሰሜን ጎንደር ህዝብ ነው ውጭ ሀገር የተሰደደው ለምን ነው ብላችሁ ጠይቃችሁ ታውቃላችሁ ለምን ብላችሁ ጠይቃችሁ ታውቃላችሁ ወይ ነው አጽልቶታል ነፍሱን ለማዳን ወደ ሱዳን እየሄደ በዛው እየተሰደደ ጥሩላችሁ ሄደ አውቀም ግዜ ሰምታችኋል ኢሳት የዘገበው ዘገባ አይደል እንዴ የወልቃይ ተወላጆች ከሱዳን 22000 ሰዎች ሊመለሱ ነው ብሎ ሲናገር አባ ለምን ነው የሚመለሱት ምን ማለት ነው ዜናውስ የዜናስ ምን ማለት ነው? ስለዚህ እነዚህ የሚመለሱት አካል የተፈናቀሉ ነበሩ ማለት ነው። ግፍ የተፈጸመባቸው ናቸው ማለት ነው። ወደ ቦታቸው በመመለሳቸው ወይም ደስ ብሏቸው አካባቢ ሰሬብሬት በማረጋቸው ኢትዮጵያ እንድትፈርሳለች። ይሄ ነገር ወደ ለይለት ብጥብጥ ውስጥ ያስገባናል፣ ወደ እንደዚህ አይነት ነገር ውስጥ ደናል፣ ያልሆነ ነገር ውስጥ ይወስደናል ማለት ወያኔ በኃይል ያዛቸው ጊዜ ለምን አልተበጠበጠም? ለምን የህብረተሰብ ዘሩ ሲጠፋ ለምን ያኔ ኢትዮጵያ አልጠፋችም? ለምን እንደዛ አላናችሁ?
ዛሬ ግን ወያኔ ተዳክሞ ያዛቸውን በኃይል ያዛቸውን ከ30 አመት በኋላ ሲለቅ ይሄ ነገር ልክ አይደለም በዚህ ከቀጠልን ኢትዮጵያ ያሳጣናል ብሎ መናገር ምን ማለት ነው? ይሄ ምን ማለት ነው ራሱ? ጉብዝ ሁላችንም እስኪ መሰከን አይምሮ እናስበው። ሁላችንም እስኪ በትክክል እንየው። ማድረግ ያለብን በዚህ ሰዓት ምንድነው? ህብረተሰቡ እንዲረጋጋ ለማስረት ያለብን ደስታውን የሚገልጸው ካለ ደስታውን መጠን እንዲኖረው። በአካባቢዎቹ ብዙ ነገሮች አሉ። ወያኔ መርዝ ይረጫል አይደለም ሌላ ነገር መርዝ ይረጫል ወያኔ። ስለዚህ ተጠንቀቅ። ይሄ ነገር ገና ወያኔ ስላላለቀ ወያኔ ገና ስላልጠፋ ተጠንቀቅ ብለን ማስተማር አለብን ማህበረሰቡ። በቃ ሬዲ ሁን። ደስታውን መጠን ይኖረው። አካባቢን ጠብቅ፣ አጥዳ። የተቀበሩ ነገሮች ይኖራሉ፣ እነሱን ልፈትሽ ነው ማለት ያለብን። አንዳንድ ሰዎች አንዳንድ ኃይሎች ይገብቶበታል በወልቃይትና በሁመራ እያልክ ነው ማውራት ያለብን። እነማን ናቸው የገቡት? በዚህ በኩል የተበደለው ህብረተሰብ የተባረረው ህብረተሰብ እየመጣ ነው እያልክ የተባረረው ከቦታው ሰው ከተመለሰ እነማን ናቸው ታዲያ ኃይል የሚባሉት? ሄሎ፣ ሰላም ሰላም። አጥታይም ወንድሜ። ሄሎ ወንድሜ፣ ሰላም ነው? ሰላም ነኝ እንዴ? ደህና ነው አለሁ አልሐምዱሊላህ። አቃለው በቀደም ገብተህ የነበርክ ልጅ ነው? ምን ፊትን ያስፈራል? ዛሬም ትፈራለህ እንዴ? ሀ? ዛሬም ያስፈራ ነገር አለ እንዴ? ምን አልከኝ? ትንሽ ይቆራረጣል ድምጽ። ኦኬ፣ ምንድነው ወደ ግድግዳ ፊትን ያዞርከው? ዛሬ ሰላም አይደለም ወይ? ምን አልከኝ? በቃ ለዚህ እኮ ነው ለዚህ እንግዲህ። እንኳን ደህና መጣ። እንኳን ደህና ቆየኝ። ኦኬ፣ ሲያልን ሀሳብ እስኪ አምጣ አካፍለን። እንደበቀደሙ ደግሞ ያው እንደበቀደሙ ይሄን ነገር አድርጉ ይሄን ነገር አድርጉ ወደኝ እስኪ። እኔ ሀሳብን እቀበላለሁ። ሀሳብ ነው፣ ትክክል ነው። የፈለከውን ሀሳብ ማስተላለፍ ትችላለህ። ስርዓት ባለው መልኩ መነጋገር እንችላለን ብዬ አስባለሁ። አውቅ ባለፈው እኮ ነግሬህ ነበረ አንዳንድ ነገሮች። አሁንም ቢሆን መረጋጋት ያስፈልጋል። ይሄ እኮ የተጀመረው ጦርነት ማቆሚያ የሚኖረው ይመስልሃል? በደንብ በእንደዚህ አይነት ሁኔታ በደንብ አለው በደንብ አለው። ወያኔ ስጠፋ ይቆማል። በቃ ችግር የለው። ቦርደሩ እኮ ይታወቃል እስከ መቀሌ ነው። ወያኔ ከጠፋ ይቆማል። በቃ ሰላም ይሆናል ሁሉ። ወያኔ ምን የሚጠፋ ነገር ነው ብለህ ገብን? የሚጠፋ ነገር እየጠፋ ነው። ያው እየጠፋ ነው። ምን ቀረው? ቢሮክራሲው አይጠፋም። ወያኔ ራሱ ቢሮክራሲው አይጠፋም እኮ። ችግር የለም። የቢሮክራሲው ከሆነ ያሳስበህ፣ ቢሮክራሲው ደግሞ የተሻለ ጭንቅላት ነው ያለው ከወያኔ። አሁን በመሳሪያ ሳይሆን በተሻለ ጭንቅላት ይስተካከላል። አሁንም ቢሆን ሚዛናዊ መሆን አለብህ። እንትን ውስጥ አትግባ። ይችን አገር ለማዳን ሚዛናዊ መሆን ያስፈልጋል። ኦኬ፣ እሺ፣ ሀሳብ ንገረኝ። አሁን እኮ አንተ ገባህ እንጂ ሀሳብ የለህም። እስኪ ሀሳብ ምንድን ነው? ሚዛናዊ ለመሆን እንደዚህ አድርግ፣ እንደዚህ አድርጉ፣ እንደዚህ ቢሆን ይሻላል ብለህ አማራጮችን እስኪ አምጣ። እኔ አሁን ሳስበው እኔን ልታይ የገባህ ነው የሚመስለኝ። ምክንያቱም ሀሳብ የለም አሉ። ሀሳቡ ይኸውልህ፣ የተሻለው መንገድ ይሄ ነው። ጦርነቱ አያዋጣም። ጦርነቱ በዚህ መልኩ ይሄድ፣ ሰዎቹም ወንጀለኛ ካለ በህግ ይጠየቅ፣ በዚህ መልኩ ብንሄድ ያዋጣናል ብለህ እስኪ ሀሳብ አምጣ። ወይም የተሻለ ነገር እኮ እኔም እኮ እንደዛ እያልኩ ነው። አሁን ሌላ ወንጀል እነሱ ወንጀል ስለሰሩ ተይዘው ለፍርድ መቅረብ አለባቸው እንጂ እንደገና ደግሞ ሌላ ማይደርቅ ቁስል እንደገና በሌላ በጄኔሬሽኑ ላይ ሌላ ነገር ማምጣት ነው የሚሆነው። እኛ ደግሞ የተሻለች እኛ ደግሞ አሁን እኛ ወጣቶች ነን። እኔ ወጣት አይደለሁም።
አድጅታን እሱ ችግር የለውም። 40 ላማት ነው ያለ አውጣት አይደለም። ችግር የለውም። እሺ የተሻለች ሀገር ዓለም ወደ ደረሰበት የተሻለ ወደ ተሻለ ዲሞክራሲ ወደ ተሻለ ስልጣኔ ወደዛ መሄድ አለብን። ይሄ ንትርኩ እንዲህ በዚህ ወጣ በዚህ ወረደ ምናምን የሚባለው ጫዋታ እንደው በጣም ባታከረው ጥሩ ይመስለኛል። ቆይ እኔ ኦኬ እኔ ነኝ እንደ ይሄ ነገር ያመጣው ለምን ለነሱ አትላቸው ለነደብረ ሲሆን ይሄ ነገር ዓለም በሰለጠነበት ዘመን ጦርነቱን አቆሙና ወንጀለኞቹ በህግ ይጠየቁ ሀገራችን እንደ ሀገር ሰላም ትሁን ለምን አትላቸውም ነሱ? እኔ እኮ ተራ ዜጋ ነኝ እኮ እኔ ተራ ዜጋ ነኝ። እኔ ጦርነት አላስነሳ ኃይል የለኝ ጉልበት የለኝ ተራ ዜጋ ነኝ። ለምን እነሱን ወደዚህ ደረጃ ነው አትላቸው? አባል ነህ እንግዲህ እነሱ አንተ ለምን አትላቸው? እሱ እነሱ የያዙት ነገር እኮ አለ ነጥብ የያዙት ነገር አለ እ ምንድን ነው ምን አለ መሰለ መለሰ ዜና የሆነ ሰዓት ላይ ነፍሱ ይማረው በላ ነፍሱ ይማረው ኦኬ ከአማራ ጋር እንኳን ለመስራት አብሮ መለመን ራሱ አስቸጋሪ ነው ብለዋል። አሁን አመጣ ታያት እቺ ኮሎች እናንተን አሁን ዱቄት ያረጋቻለችው እንዲቻ አይነት አስተሳሰብ ያ ይሄ ነው እኮ አብሮ መኖር እንዳይቻል ያደረጋችሁ። ለዚህ ነው መጥፎ ቃል መጥፎ ነገር ይዞ ይመጣል፣ ክፉ ነገር ይዞ ይመጣል። መጥፎ ስትሰሩ መጥፎ ነገር የሚጠብቀው የተሻለ ነገር አለ ካልካሁን አሁን እንኳን እዚህችው የተሻለ ነገር አለ ብለኝ የተሻለ ነገር ካለ እሺ ልቀበል። እንደ ደብረ ጽዮን ኖ የምናረገው ልክ አይደለም። ውስጣችን ሁሉም ወንጀለኛ ናቸው ማለት አይደለም። ውስጣችን የዘረፉ ምናሉ ሰዎች አሉ፣ እነሱ ለግ ይጠየቁ። ሰላም ሀገራችን ይሁን። ይሄን ሁሉ ወጣት ይሄን ምስኪን ወጣት ወደ ጦርነት ማስገባት የለብንም ቢሉ ኑሮ ይሁን ችግር አይመጣም። አሁን አንተ ምንም ነገር የለለ በቃ ስትናገርኩት አስተውቃለህ። ወይ አንድ አፉ እነሱ ጋር ሆነ ስለነሷ ተከራከር፣ ወይ በዚህ በኢትዮጵያዊ ሆነ ኢትዮጵያን ያማራ ጥላቻህን ግን ትነግረኛለህ። መለስ ዜናዊ እንዲህ አለ ያለው የሱን ጥላቻ ትነግረኝ ትሞክራለህ። ይሄ ያግባባናል ወይ? እኔ አሁን አንተ ተነስቼ ዘረን አንስቼ እንዲህ አለ ብልህ ያግባባናል ወይ? ፌር ነው ወይ? ይሄ ወንድሜ ትክክል ነው ወይ? አሁን ጫፍ በቃ እዛ ብቻ የምትሄደው ነገር ነው። ባላንስ ማድረግ አለብህ። እያንዳንዱ የምትናገራቸው ነገሮች ባላንስ ያደረግ መሄድ መቻል። ካኑ ቴል ሚ ዳት ካኑ ቴል ሚ ዳት። እስኪ ባላንስ ማለት ምን ማለት ነው? ቴል ሚ ዳት ምን ማለት ነው? ባላንስ ንገረኝ እስኪ። ሚዛናዊ አድርገህ አውራ የምታወራው ነገር አልኩ እኮ ይሄን አስተካክለው ሚዛናዊ አድርገው ማለት እኮ ይኸውልህ፣ በአንድ ሳይድ ይሄን አድርገሃል፣ በሌላ ሳይድ ደግሞ ይሄን አላደረክም ብለህ እስኪ አስቀምጥልኝ። ሚዛናዊ እንዳደርገው አስቀምጥልኝ እስኪ ምን ማድረግ አለብኝ ብለህ እሱ ንገረኝ። ንገረኛ። ያ እየነገርኩህ እኮ ነው። እሱ የባለፈ የተወጋው ነገር እርሳው። ባለፈው ወያኔ እንዲያረገኝ በዚህ ወጣ በዚህ ገባ በዚህ ገብቶ እንደዚህ ያደረገን በዚህ ምናምን የምትላቸው ነገሮች አሁን ተዋቸው። በቃ ኦልሬዲ አልፏል፣ ተዋቸው። አሁን ወደ ቀጣይ መሄድ ነው። ወያኔ በዚህ ገብቶ በዚህ ወጥቶ ያልኩበት ነገር ምንድን ነው? እሱን ግልጽ አድርገው እስኪ። ወያኔ አደረገ የምትለው ነገር ካለ ንገረኝ እስኪ። በልሽ ሰላሙን፣ አንተ ምንም እንትን ነገር የለም። ምንም እኮ የለም፣ ባዶ ነገር ነው ይዘህ የመጣኸው። ሀሳብ ሲኖር እኮ ነው ወደ አንድ ነገር ስትመጣ ሀሳብ ይኖርሃል። እኔ አሁን ማደቅ የወያኔ ካድሬ ብትሆን ጠንካራ ሆነህ ወያኔ በያዘው ነገር ላይ ብትከራከር፣ ወያኔ የሚያደርገው ትክክል ነው ብትል፣ ወይም ደግሞ ሌላ ነገር ብትኖረው ኦኬ፣ ምንም ነገር የሌለው እኔ ያኝ ይመጣል። በቃ እኔንም እዛ ውጭውን ማየት ትችላለህ። ውስጥ ከምንገባ ሀሳብ ሲኖር ነው እኮ እኔ ድሉ የሰጠው ሀሳብ ወያኔም ብትሆን ሀሳብ ይዘናል ያልኩ፣ ወያኔም ብትሆን። ስለዚህ ሀሳብ የሌላቸው ሰዎች
ናቸው እንግዲህ ይሄን ያህል ዘመን ሲመሩ ነው የነበሩት። ሐሳብ የሌላቸው ራይ የሌላቸው ከመስረቅ በስተቀር ከመግደል በስተቀር ሌላ ምንም ሐሳብ የሌላቸው ሰዎች። የሰው ልጅ እንዴት እንደዚህ ይሆናል? እንዴ አሁን አቦይ ሰባት እንግዲህ 80 ምናምን አመቱ ነው። 80 ምናምን አመት ሙሉ እንዴት ክፉ ነው ሰው እየገደለ ትኖራለ? እንዴ በዚህ እድሜ ሰው እኮ ሃይማኖት ካለው ወደ ሃይማኖት ሄዶ የሚጸልይበት ጊዜ እኮ ነው። ኢዝ ኦሬዲ ሰዓቱ አልቋል። እንዴት በዚህ ጊዜ የ14 አመት ልጆችና የ12 አመት ልጆችን እሳት ውስጥ ይከታል? የራሱን እድሜ ጨርሶ የህፃናቶቹን ህይወት ሲቀጥፍ አይገርምም ወይ? አሁን ይሄ አሁን ወጥቶ አውራ በእናታችሁ። አሁን ይሄ ወጥቶ ስለወያኔ አውራ እንዴ? እና በጣም ያሳዝናል። ኢትዮጵያውያን የትኛውም ማህበረሰብ በትግራይ ህዝብ ላይ ቅራኔ የለውም። በእርግጠኛ መናገር እነሱ ግን በኢትዮጵያ ህዝብ ላይ ግን ቅራኔ ያላቸው። ይሄንን ደግሞ በእርግጠኛ እናገራለሁ። የሚያደርጉትን ነገር አይታችኋል። ቦታውን ለቀው ሲሄዱ እኛ ከለቀቀን ብለው ህዝብ ረሽኖ ይሄዳሉ። የሰውን ልጅ ኢትዮጵያ ምድር በቢላዋ እረዱ ብለው ያሳርዳሉ። ዘርን ትኩረት አድርገው ዘር ተኮር የሆነ ጠላቻቸውን ያንጸባርቃሉ። ምን ያላረጉት ነገር አለ? ምን ያላረጉት ነገር አለ? ወያኔዎቹ እስኪ ንገሩ። ኦኬ፣ ሳምሶን በሚለው ገብተህ ሳምሶን በሚለው ሳምሶን አበራ በሚለው ላይ በዛ ሜሴጅ እንትን ሜሴንጀር ላይ ብትጽፍልኝ ወይ ምልክት ብታረግልኝ እደውልልሃለሁ። አሁን የላክልኝ ነገር ፔጅ ላይ ነው። ፔጅ ላይ ማንሳት አልችልም፣ ኦልሬዲ አሁን ቢዚ ስላደረኩት ማለት ነው። ስለዚህ ቁጥር ሲገባ ይችዋለሁ፣ ላወጣው አልችልም። ፔጁ ላይ ነው እና ሳምሶን አበራ በሚለው ግባና ጻፍልኝ በዛ። ስለዚህ ኢትዮጵያውያን እባካችሁ የምንሰራውን ስራ አንዘንጋ። ያለብንን አሁን ያለብን ኃላፊነት ኢትዮጵያዊነትን መገንባት፣ ማህበረሰባችን ማረጋጋት፣ በየአካባቢያችን ከፍተኛ ጥንቃቄ እንዲኖር ማድረግ። ይኸው እንደዚህ አይነት ላውዚ የሆኑ ሰዎች አሉ። እንደዚህ አይነት ላውዚ የሆኑ ሰዎች ስለ ሀገር ደንታ የላቸው፣ ስለ መንግስት ደንታ የላቸው፣ ለራሳቸው ብቻ የተፈጠሩ ተባይ ናቸው። በቃ ተባይ፣ መብላት ብቻ፣ መስረቅ ብቻ፣ መዝረፍ ብቻ እንጂ እንካፈል፣ አብረን እንሆን፣ አብረን እንስራ ማይ በጀግናው ሰራዊታችን ውስጥ እኮ ለዘመናት ቆይተው የበሉት ሰዎች ዛሬ ወያኔ ማረኩኝ ይላል። በየትኛው ግንባር ነው ሰው የማረከው? በየትኛው ትናንትና አብሯቸው የነበሩት ሰዎች አብሯቸው እነሱ ጋር አንበጣቸውን ሲያባርላቸው የነበረ እህላቸውን ሲሰበስብላቸው የነበረ 21 ዓመት 22 ዓመት እነሱ ሲጠብቅ የነበረው ሰራዊት እኮ ነው የበሉት። ከዛ ውስጥ አፍነው የያዟቸውን ግብዣ ጠርቶ አፍነው የያዟቸውን ሰዎች ነው እኮ ማረክን የሚሉን። ጦርነት ተነስቶ በጦርነት እኮ ማርከው አይደለም። ይሄንን በደል ግን ለመሸፈንና ራሳቸውን አርበኛ ለማድረግ አንዴ ሻቢያ በዛ ጋር ገብቶ ይለዋል፣ አንዴ በዚህ ጋር ገሌ ገብቶ ይለዋል። አስቡት፣ እነዚህ ሰዎች ሴራቸው ክፋታቸው እስከ ምን እንደሆነ ልትረዱ ትችላላችሁ። ሁላችን እኔ ደግሜ ደጋግሜ የምናገረው ኢትዮጵያውያን ሆነን ስለ ሕዝባችን የምናስብ ከሆነ ስለ ሀገራችን የምናስብ ከሆነ በተለይ ሚዲያ የሚባሉ አካላቶች ስርዓት ባለው መልኩ ሊሰሩ ይገባል እያስባለሁ። ተጠያቂነት አለ እኮ፣ ኃላፊነት አለ። አንድ ህይወት በኢንፎርሜሽን ምክንያት ቢጠፋ ተጠያቂነት ሊኖር ይገባል። እንዲህ ዝም ብለህ እንዳመጣልህ እየተናገርክ ሀገርን ወደ ችግር ውስጥ መክተት አያስፈልግም። እኔ ይህን ነው የምለው በተደጋጋሚ። ኃላፊነት ባለው መልኩ ብትሰሩ ተገቢ አይደለም ወይ ነው። ኢትዮጵያውያን እባካችሁ በያላችሁበት እንዲህ አይነት ሰዎችን ለመጠቆም ሞክሩ። ስርዓት እንዲያደርጉ እናንተም
የበኩላችሁን አስተያየት ስትሰጡ ንገሯቸው። ትክክል አይደላችሁም በሏቸው። መንግስት የቆመው ስለ ሀገር ነው። መንግስት የቆመው የመጣበትን ፈተና ሀገርን ሊያፈርሱ የተዘጋጁትን ኃይሎችን ማስተካከል ነው የሚሉ እኚህን ሰውዬ ነው መፋለም ያለባቸው። እኚህን ሰውዬ ነው ወጥተው ኦርቶዶክስ ከእውነት ቤተክርስቲያን ውስጥ ከሆኑ ራሱ እንደ ቄስ በላይ ሊወገዱ የሚገባቸው ሰውዬ ናቸው እኚህ ሰውዬ። የትኛው የትም ውጭም ይሆኑ የትም ይሆኑ በቀስና ምንም ተሰጥቷቸው ከሆነ ሊቀሙ ይገባቸዋል። እንደዚህ አይነት መልእክት ወታደር አይደሉም እሳቸው፣ ወሮ በላ አይደሉም እሳቸው። እንደዚህ አድርገው አሳደው የሚሰማቸው እንደዚህ ነው ማረገ ያላቸው ለአንዳንድ ሰዎች ልክ ይላቸዋሉ። ታያለ ግን አይሰሙኝም፣ አይሰሙም እንደዚህ አይነት ነገር። ለምን ምንም ችግር የለም እነሱ ሰው እንዲገዳደልና ንግድ ስለሚፈልጉ ማለት ነው። ለምን ሰበር ዜና ማን እንዴት ምን ብለው ሰበር ይጻፉ? ስለዚህ እኚህ ሰውዬ አሁንም ደግሜ ሰውዬ ነው ማለት ሶሪ ልሰለቃሉ፣ እኚህ ሰውዬ ዝም መባል የለባቸውም። በጣም ከባድ መልእክት ነው። ሌላ ደግሞ ስለምን ነበር ያነሳ ያለው ስለ ሚዲያዎች እነሱ ለመናገር ያው አንዳንድ ስንሰማ እኛ መስማት ምንፈልገውን ብቻ ነው ምንሰማው። ግን አርቀን ካሰብን ምናዳምጠውን እናቃለን። መርጠን ማዳመጥ አለብን። አሁን ላይክ ሼር ካላረጋችሁ 100 ሰው ካልሞላችሁ አንሰማም አልነግራችሁም። መሰበር ዜና እንደነግራችሁ ላይክ አርጉ ሼር አርጉ ይያሉ የሚማጸኑ ሰዎች አሉ። እኔ ለነዚህ ሰዎች እውነት ለመናገር እኔ ምንም ክብርም የለኝም አልሰማቸውም ሲጀመር። እንደውም ላይክ አረኳቸው እኔ ደደባ ማለት ነው። ስለዚህ ላይክ ካላረጋችሁ አላወራም ከመሉ እኔ ለምን አላወራም ከመጥሎ እኔ አልወጣም ለምን እኛ አንወጣም ብለው ማውጣት ነው የሚጠበቅባቸው። ለምን ለኢትዮጵያ እንታገላለን ስንል ላይክ እና ሼር ጠብቀን መሆን የለበትም። በእውነት ነው የሚልሳኔ። በጣም በማደንቅህ ነገር አንተ ሼርም ላይክም አንተ ጋር ምንም ነገር የለም ነውር ሆኖ እኮ አይደለም። ግን 100 ሰው ካልሞላችሁ አናወራም የሚሉ ሰዎች ብዙ ሰዎች ስለላየው ነው። 100 ሰው ሙሉ አላያችሁም? 5500 ሰው አለ። እንዴት ነው 200 ሰው ላይክ የሚያደርገው? 500ቹም ላይክ ካላረጋችሁ አላወራም የሚሉ ሰዎች ስለላሉ ነው ማለት ነው። ይሄ ንግድ ነው ማለት ነው። ይሄ ስለ ሀገር ጉዳይ ሳይሆን ለምን ለኢትዮጵያ አንድ ሰው ብትኖር ለአንድ ሰው ይወራል ኢትዮጵያዊነትን ከሆነ እና ይሄን ነገር እኛ ነን ማስተካከል ያለብን። በነገራችን ላይ ያገኘነውን እየሰማን ያገኘነውን ቄስም ተባለ ያገኘነውን በቃ በየነዱን መሄድ ሰው ጭንቅላት ካለው ማሰብ ይችላል። ኢትዮጵያን ምንወድ ከሆነ ለሀገር ሰላም ምንፈልግ ከሆነ ምናዳምጠውን እንወቅ፣ ሼር ላይክ ምናረጋውን እንወቅ። ደብረ ጽዮንን በነገራችን ላይ ሳሚ ሌላ ሰው ሳምቶት ካልሆነ እራሳቸው ናቸው እንዲሰማም ያደርጉት ማለት ነው። ስንት ሰው ነው አሁን ሰበር ዜና ደብርዬ ጽ እንደዚህ ተናገረ ብለው ሰበር ዜና ጽፈው ያየኸው? እንደው አንተ እንኳን ከታዘብከው ማለት ነው። እነዚህ ሰዎች እኮ መሰማት እኮ የለባቸው። ሰበር ይበን ምን አለ ለምን ነው የምንሰማቸው? እነሱን መስማት የሚገባቸው ሰዎች ትግል ላይ ያሉ ሰዎች ይሰማቸዋል። እሱ ግን ወጥቶ ለምንድን ነው ለዓለም ሚዲያ የምናዳርስለት? ሁሉን ነገር አኛ አሁን በአረበኛ ደብረ ጽዮን የሚለውን ለአረቦቹ አስተርጉመን እናብራራላቸዋለን እንዴ? ተንኮል እኮ የሚያብራራላቸው እኮ ሰው አለ በፈረንሳይኛ። እኛ እኮ ስራችን ፌስቡክ ላይ የስድድብና እኛ እንደዚህ አይነት ፌስቡክ ውስጥ ገብተን ማሳደብ እንጂ ይሄ ነገር እኮ ምን አይነት ተጽዕኖ ያደርሳል ብሎ እኮ የሚያስብ ሰው የለም። ስለዚህ ደብረ ጽዮን ሲናገር እኛ እናስተጋባለታለን። በጣም ትልቅ ስህተት። ጌታቸው ረዳ ወጥቶ ሲናገር እኛ ነን እናስተጋባለን። እኛ ስለ እኔ የለውበትም ሌሎቹ ማለት ነው። አንተም እንደዛ አይነት ነገር አታደርግም። ይሄ ሳንቲም ልክ ካፉ እንደው ተናገረ ብለው ልክ ሲናገር ቁርጥ ያደርጉና ሰበር ዜና ውጥት ሚዲያ ላይ። ለምንድን ነው የራሳቸው ሀሳብ የላቸውም እንዴ? የሰው ልጅ እኮ የራሱ ሀሳብ አለው። ግዴታ ሰው ሲናገር ነው እንዴ ወጥቼ የምናገረው? ይሄ ንግድ ነው ማለት ነው። ልክ ገበያ የሆነ ነገር እንትን ሲልለ ገበያ ላይ ወጥተ ጉልት እንደምትቀመጥበት ነገር ነው እያደረጉ ያሉት። ይሄ በጣም ሼም ነው። በጣም ትልልቆች እና ይሄን ነው ማለት የምችለው። ሳሚዬ መውጫ ሰዓት ነው። በጣም ቴንኪ ውድሉን ስለሰጠኝ ስላወቅኩበትም በቪዲዮ መግባት ደስ ብሎኛል። ቴንኪ ቨሪ ማች። በጣም በርታለ። ሰላም። ቴንኪ ሳሚ። አሜን። ቴንኪ። አሁን መውጣቱ ነው ችግሩ። ችግር የለም አለ እዚህ መፍትሄ። ኢትዮጵያውያን እንግዲህ ይሄ ነው እውነታውን ከብዙ ኢትዮጵያኖች መረዳት እንችላለን። ስለ ሀገራችን እየጮህን በሀገራችን መነገድ አያስፈልግም። በጣም በሚገርም ሁኔታ ማለት ነው
የመንግስት ደጋፊ ሆነ የመንግስትን ችግር ስታጋል ተውላለ የመንግስት ደጋፊ ሆነ የመንግስት ደጋፊ ሆነ የመንግስት ነው የሆነ ነገር ያውጣ ስትለጥፍ ተውላለ አረ ቅጡ በቅጡ ሁሉ ነገር ብናረጋው ተገቢ ነው አንደኛ በሚመለከተን ጉዳይ ላይ ብናረጋው የፈለገ ተመልካች ይኖራል በሚመለከተው ጉዳይ ላይ ብቻ ስታረጋው ጥሩ ይሆናል አንደኛ ተገነባለ ሰው ነው ሁለተኛ ለማህበረሰቡ ጥሩ መልእክት ሊኖር ይችላል ከዛው ጭግ የተነገረን ዜና እዚህ ጋር ብደግመው እንደ በቀቀል ማስተጋባት አንዳንድ እኔ መጠቀም አልፈልገው ቃላቶች አለ ይሄ ሰው ሾርት ሜሞሪ ምናምን ይሉት ለህፃን ልጅ ካልሆን በስተቀር ላዋቂ ዜና እንደገና ተመልሰ እንደ ዜና ብለ ተነግረዋል ላዋቂ ሰው እና ይሄ በጣም ይገርም ነው ለሚያመዛዝን ሰው የሀገሩን ፖለቲካ ለሚከታተል ሰው የሀገሩን ነገር ለሚያስብ ሰው ተመልሰ እንደ ተነግረዋል ይሄ አንዱ ሱ ነው በሌላ በኩል ግን ትልቁ ስለ ኢትዮጵያ የምትጮህ ከሆነ የኢትዮጵያን ነገር ይዘህ ዝም ማለት ሲገባ